የተከበራችሁ አድማጮቻችን በዛሬው ዕለት ወይ የምታውን በኢንተርኔት በዛሬው ዕለት ጠቅላይ ሚኒስትር መለሰ በኮሎምቢያ ዩኒቨርሲቲ ንግግር ያደርጋሉ ስለተባለ ያን ንግግር ከበር ለማድረግ በመሄድ ላይ ነው የምንገኘው አሁን ጠቅላይ ሚኒስትር መለሰ የ165ኛው ዩናይትድ ኔሽን ለባለን በሚመለከት በዚህ በኒውዮርክ ከተማ በዩናይትድ ኔሽን ንግግር እንደሚያደርጉ ነው የተነገረው በአሁኑ ሰዓት ብዙ ኢትዮጵያውያን መንግስትንም ወይንም የኢትዮጵያን መንግስት የሚደግፍ የኢትዮጵያን መንግስት የሚቃወም ኃይል በዚህ በኮሎምቢያ ዩኒቨርሲቲ ተገኝተዋል ይባላል ወደዛ እየሄድን ነው ትንሽ እኛ ሌት ሆነን ስለዘገየን ምናልባት የጠቅላይ ሚኒስትሩን ንግግር ገብተን ለማግኘት እንሞክራለን ግን ወደፊት የሰልፈኞቹን እንዳገኘናቸው እናቀርብላቸዋለን። በዚህ በአሁኑ ሰዓት ደግሞ የሚቃወሙ ሰልፈኞች በቀስ እዚህ ጋር ይገኛሉ። ተቃዋሚዎች ናቸው እነዚህ የሚቃወሙ በዚህ to do it over there, but they don't want to do it. I don't want to mess it up with them. I don't know. I'm just people are angry. Yeah. I don't want to be... Thank you.
ውስጡ ኮሎምቢያ ዩኒቨርሲቲ ሄደ። Good job, the Prime Minister, good job! The Bahalas is at the Bilal. The Mulun Nazi, the Gato Chachon, actually, the Prime Minister, Lamasa. The Tamtru, the Kukur, and the Gato Chachon, the Mulun Nazi, the Mulun Nazi, the Mulun
እንደምታዩት እንግዲህ ወዲ በኩል ያሉ ሰዎች በሙሉ የሉ እጃ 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 እ